ቴሌቪዥን ኢትዮጵያ አራት ማዘን ዜናችን ወደ እናንተ መሻገሩን ቀጥሏል። 7 ሰዓት ሆኗል። ሮዛ መኮንን ከዜናዎቹ ጋር ቆያለሁ። መልካም ጊዜ። ኢትዮጵያ ማዝዳር ከተሰኘ ከአቡዳቢ ከሚገኝ ኩባንያ ጋር የ500 ሜጋዋት የፀሐይ ኃይልን በጋራ ለማልማት የሚያስችል ስምምነት ተፈራረመች። በስምምነቱ ላይ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለኃይል አቅርቦት ያላትን እምቅ ሀብት ለመጠቀም የግሉ ሴክተር ውጤታማነትን ማሳደግ ላይ እየሰራች ያለችው ስራ አንዱ አካል መሆኑን ተናግረዋል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ስምምነቱን ሲከታተል የቆየው ሪፖርተራችን ቶማስ ኃይሉ እዚህ ስቱዲዮ ተገኝቷል። ከሱ ጋር እንቆያለን። ጤና ይስጥልኝ ቶማስ፣ እንዴት ዋልክ? እንደምንሻል ሮዛ። ሰላም ቆይቻለሁ። እንግዲህ ቀደም ሲል በስምምነቱ የተነሱ ሀሳቦችን እየተመለከትን ነበርና ያልተካተቱ ያልካቸውን አዳዲስ ጉዳዮችም ጨምረህ አድርሰን። እንግዲህ ኢትዮጵያ እንደሚታወቀው የኃይል አቅርቦት ፍላጎቷን ለማሳካት ወይንም ደግሞ ለራሷ ተርፋ ሌሎች ማግራት እንድትተርፍ ለማስቻል በውሃ ኃይል የሚሰራ እንደ ዳሴ ግድብ አይነት ፕሮጀክቶችን እንዲሁም ደግሞ ከንፋስና ከፀሐይ ኃይል በመጠቀም የኃይል ፍላጎቷን ለማሟላት እየሰራች እንደሆነ ይታወቃል። ይህንን ፍላጎት ለማሟላት ታዲያ የተለያዩ ሀገር በቀል ኢኮኖሚዎችን እየተገበረች እንደሆነ ይታወቃል። ከዚህ ጋር በተያያዘ ታዲያ የግሉን ሴክተርን ማሳተፍ አስፈላጊ እንደሆነም ታምኖበታል። ስለዚህም አቡዳቢ ከሚገኝ ማዝዳር ከሚባል ኢነርጂ ላይ ወይንም ደግሞ የታዳሽ ኃይል ላይ ትኩረቱን አድርጎ ከሚሰራ ተቋም ጋር የ500 ሜጋዋት ወይንም ደግሞ 500 ሜጋዋት የሚሆን የፀሐይ ኃይል የሚያመነጭ የመጀመሪያው ምዕራፍ ላይ ተፈራርማለች። በቀጣይ ምዕራፎች ደግሞ ከ2500 እስከ 3500 ድረስ የሚደርስ በዚሁ ኃይልን ለመፈራረም እንዲሁም ደግሞ ቅድ ተይዟል ማለት ነው። ከዚህ ጋር በተያያዘ ኢትዮጵያ እንግዲህ ከዚህ ቀደም በጣም ተሰራበት የነበረው ያን ያህል አመርቂ ውጤት የተመዘገበበት ባይሆንም በውሃ ኃይልን የሚጠቀም እሱን ከመጠቀም ጋር የተያያዘ እንደሆነ ይታወቃል። እና ይህንን ለመቅረፍ እንዲሁም ይህንን ቀርፎ ደግሞ በቂ የሆነ የኃይል አቅርቦትን ለማምረት ያስችላል ተብሏል። እንግዲህ በስምምነቱ ላይ ቀደም ሲል ምስሉ ላይ እንደተከታተል ነው ጠቅላይ ሚኒስትር አብይ አህመድም ተገኝቷል። እንሳቸው እንዳሉት ኢትዮጵያ እምቅ የሆነ ኃይል አላት። ይህንን ታዲያ ኢንቨስተሮችን በመሳብ በተለይ እንደ ተባበሩት አረብ ኤምሬቶች በተለያዩ ዘርፎች ላይ እንደሚሰሩ ይታወቃል። እነሱም በመሳብ ከራሳቸው አልፎ ኢትዮጵያ መጠቀም ማለት ምስራቅ አፍሪካን፣ ኤርትራን፣ ሱዳንን፣ ኬንያን ጨምሮ ለእነሱ የሚተርፍ ትርፋማ የሆነ ስራ መስራት ይችላሉ ብለዋል ማለት ነው። የገንዘብ ሚኒስትሩም እሳቸውም ያሉት እንግዲህ ይህንን የስምምነት ወደ ላቀ ደረጃ ለማሸጋገር በመሰረተ ልማት እንዲሁም ደግሞ በሌሎች ዘርፎችም ለመቀጠል የተለያዩ ስምምነቶችን በቀጣይም ይደረጋል ብለዋል። ይህንና መሰል ጉዳዮች ናቸው እንግዲህ በዛሬው ዕለት ስምምነት የተደረገበት። ጠቅለል ያለውን ሀሳብ ግን ለተመልካቾቻችን በማታው የዜና ወጃ ሰዓታችን የምናጋራ ይሆናል። አመሰግናለሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሰሃራዊት አረብ ዲሞክራቲክ ሪፐብሊክ የውጭ ጉዳይ ሚኒስትርና የፕሬዚዳንቱ ልዩ መልእክተኛ መሐመድ ሳሊም ኡልድ ሳሊክ ጋር ተወያዩ። በውይይቱ በሀገራቱ የጋራ ጉዳዮችና የሰሃራዊት አረብ ዲሞክራቲክ ሪፐብሊክ ችግር በሰላማዊ መንገድ እንዲፈታ ኢትዮጵያ ስለሚኖራት ሚና ሀሳብ ተለዋውጠዋል። አቶ ደመቀ ኢትዮጵያ የሰሃራዊት አረብ ዲሞክራቲክ ሪፐብሊክ ችግር ከአፍሪካ ህብረትና ከተባበሩት መንግስታት ድርጅት መርሆዎች ጋር የሚጣጣም እንዲሁም ፍትሐዊ ዘላቂና ተቀባይነት ያለው ፖለቲካዊ መፍትሄ ያገኝ ዘንድ የድርሻዋን ለመወጣት ዝግጁ እንደሆነች ለሰሃራዊት አረብ ዲሞክራቲክ ሪፐብሊክ ውጭ ጉዳይ ሚኒስትር ገልጸውላቸዋል። የሰሃራዊት አረብ ዲሞክራቲክ ሪፐብሊክ የውጭ ጉዳይ ሚኒስትር መሐመድ ሳሊም ኡልድ ሳሊክ ከመንግስታቸውና ከህዝባቸው ለኢትዮጵያ መንግስትና ህዝብ የተላከውን የመልካም ምኞት መልእክት ማድረሳቸውን የውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ዓለም አቀፍ የመገናኛ ብዙሃን ተቋማት ስለ ኢትዮጵያ ወቅታዊ ሁኔታ ከሚያሰራጩት የተሳሳተ ዘገባ እንዲታቀቡ በኒውዮርክና በአካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያን አሳሰቡ። ነዋሪዎቹ በኒውዮርክ ባካሄዱት ሰላማዊ ሰልፍ በኢትዮጵያ ውስጥ ጉዳይ ጣልቃ የሚገባ ማንኛውንም አካል እንደሚያወግዙ ገልጸዋል። ንጋት በቃና ከስፍራው ተከታዩን ዘገባ አድርሳናለች። አሁን ኢትዮጵያ ያለችበትን ሁኔታና እውነታ ለዓለም ለማሳወቅ በኢትዮጵያ የዲያስፖራ አባላት በተለያዩ ሀገራት የሚደረጉ ሰልፎች ቀጥለዋል። በኒውዮርክ የተባበሩት መንግስታት ድርጅት ዋና መስሪያ ቤት የተገኙት በርካታ ቁጥር ያላቸው ኢትዮጵያውያን በጋራ በመሆን በኢትዮጵያ ላይ የሚነገር የሐሰት መረጃ ይቁም፣ ኢትዮጵያ ሉዓላዊት ሀገር ናት፣ የማንንም ጣልቃ ገብነት አትሻም ሲሉ ድምጻቸውን አሰምተዋል። Yes!
ትክክለኛ መረጃን ሳይዙ ከውነት ይራቀ ዘገባን በኢትዮጵያ ላይ የሚሰሩ ዓለም አቀፍ ሚዲያ ተቋማትም ከድርጊታቸው እንዲቆጠቡ ጠይቀዋል። የዚህ ሁሉ አስተኛ መረጃ አለማው ኢትዮጵያ የተፈጥሮ ሀብቷ በሆነው አባይ ፍታዊ ተጠቃሚ እንዳትሆን ማድረግ ነው ያሉት ሰልፈኞቹ ይሄን ከማድረግ ግን ሊያግዳት የሚችል ምንም ኃይል እንደሌለ ዓለም ሁሉ ሊያውቅ ይገባል ብለዋል። ኢትዮጵያም ኤርትራም በራሳቸው ሪሶርስ ሀገራቸው ማበልጸግ ህዝባቸው ከችግርና ከልመና የማውጣት ይሄ የተፈጥሮ መብታቸው ነው። ይህን የተፈጥራዊ መብታቸውን ተጠቅመው ለሚያደርጉት እንቅስቃሴ የውጭ ጣልቃ ገብነት አያስፈልጋቸውም። ኢትዮጵያ ደግሞ በራሷ ወንዝ ወይም በራሷ ውሃ ግድቧን ገድባ የምትፈልገውን አይነት በተፈለገው አይነት መልኩ የመዋል መብት አላት። ለዚህ ነው ጣልቃ ገብነት አያስፈልግም በሀገራችን ውስጥ ጉዳይ ላይ የምንለው። ያ ደግሞ የኢትዮጵያ የውስጥ ጉዳይ እንጂ ከውጭ የሚፈለግ ጣልቃ ገብነት አንቀበልም ነው። ሀገር በሀገር ነው በሀገር ያምራል። ኬትነስ ይባል ከኢትዮጵያ መባል ራሱ ቀላል አይደለም። ስለዚህ እኛ ሁሉ ነገር ትተን ዛሬ የተገኘነው ለሀገራችን ነው ለአባይ። በአባይ ቀልድ የለም። ኢትዮጵያን ለማዳን ነው የተለያዩ ኃይሎች ኢትዮጵያን ለማስበርከክ የሚሄዱት አካሄድን ለመቃወምና ሁላችንም በአንድነት ቆመን የኢትዮጵያን እውነት ዓለምን ለማስረዳት ነው። በዛ አቀዳሚ CNN BBC አልጀዚራ AFP እንዲህ መተለያዩ አምኒስቲንም ጨምሮ የአሜሪካ ውጭ ጉዳይ ሚኒስቴርን ጨምሮ የአሜሪካን መንግስትን ጨምሮ የሚሄዱት አካሄድ ሀቅ የተሞላበት አይደለም። እኔ የመጣሁት ከፍሬድሪክ ነው ከሜሪላንድ። በሀገራችን ላይ የሚደረገው በጣም አስከፊና መድሎ ያለው ድርጊት እየተደረገ ስለሆነ ለሀገሬ ለኢትዮጵያ በጣም በመቆርቆር ይሄን ነገር ለማስቆም በሲኤንኤን የሚዋሸው ውሸት በአልጀዚራ የሚዋሸውን ውሸት ለማስቆም ያለኝን ሰፖርት ለማድረግ ነው። ሀገራችን ከሌለች ምንም ሌላ መፈናፈኛ የለም። የግል የተለያዩ የፖለቲካ አጀንዳዎች የፖለቲካ ልዩነቶች ሊኖሩብን ይችላሉ። እነሱን ለጊዜው ወደ ጎን አድርገን እባካችሁ በተቻላችሁ መጠን አንድ ኢትዮጵያ ሆነን ለኢትዮጵያ እንቆምላት። በመጨረሻም ጥያቄያቸውን ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለኒውዮርክ ታይምስ እና ለሲኤንኤን በጽሑፍ አቅርበዋል። ንጋት በቃና ኒውዮርክ። በብራሰልስ የሚኖሩ ኢትዮጵያን የውጭ ጣልቃ ገብነትን የሚያወግዝ ሰላማዊ ሰልፍ አድርገዋል። ሰልፈኞቹ መንግስት የወሰደውን ህግ የማስከበር እርምጃ እንደሚደግፉትም ገልጸዋል። ዋለልኝ ታምር ተጨማሪውን ይዟል። በብራሰልስ የሚኖሩ ኢትዮጵያውያን የውጭ ጣልቃ ገብነትን የሚያወግዝ ሰልፍ አድርገዋል። ኢትዮጵያውያኑ በሰልፉ የተለያዩ መፈክሮችንም አሰምተዋል። የኢትዮጵያ መንግስት በሰሜን ያገሪቱ ክፍል ያደረገውን ህግ የማስከበር እርምጃ አንዳንድ አገሮች እውነታውን በመተው በኢትዮጵያ ላይ የሚያደርሱትን ጫናና ጣልቃ ገብነትን እንደሚያወግዙትም ነው የሰላማዊ ሰልፉ ተሳታፊዎች የገለጹት። ለህግ ማቅረብ ወንጀል አይደለም። ወንጀለኞችን መደገፍ ነው። የተወሰደውን የህግ ማስከበር እርምጃም የህወሓት ቡድንና አንዳንድ ሚዲያዎች እውነታውን በማዛባት የሚያደርሱትን ዘመቻ ዓለም አቀፉ ማህበረሰብ ሊያወግዘው ይገባል ብለዋል። ዳግመኛ በኢትዮጵያ ምድር ሊገለጽ አይኖርም። ሰልፈኞቹ በጸጥታው ምክር ቤት አሜሪካና መሰል መንግስታት በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት እንዲቆጠቡም ገልጸዋል። በኢትዮጵያ ላይ የሚደርሱ ጥቃቶችን ለመከላከልም ከመንግስት ጎን እንደሚቆሙ የሰልፉ ተሳታፊዎች ገልጸዋል። የኢትዮጵያ መንግስትም በተለያዩ አካባቢዎች ሰላማዊ ሰልፍ በማድረግ እውነታውን ለዓለም ማህበረሰብ በማሳወቃቸውና ከኢትዮጵያ ጎን በመቆማቸው ምስጋና አቅርቧል።
የኢትዮጵያን ትክክለኛና ወቅታዊ ገጽታ ለመላው ዓለም የሚያስተጋቡ ሰላማዊ የድጋፍ ሰልፎች በተለያዩ ሀገራት መካሄዱን ተከትሎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለሰላማዊ የድጋፍ ሰልፈኞቹ ያላቸው ምስጋና ገልጸዋል። ምክትል ጠቅላይ ሚኒስትሩ በኢትዮጵያ የሉዓላዊነት ጉዳይን አስመልክቶ እውነትና ፍትህን በማንገብ እንዲሁም የሐሰት ወንጀላዎችን በመጠየፍ በዓለም አደባባይ በጽናት ለተሰለፋችሁ ወገኖቻችን በእጅጉ እናከብራችኋለን ብለዋል። አቶ ደመቀ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በምዕራብ ዓለም በሚገኙ የተለያዩ ከተሞች ሰላማዊ ሰልፎችን በማስተባበርና በመምራት ሀገራዊ ኃላፊነታቸውን ለተወጡ በሙሉ ለባይ ምስጋና አቀርባለሁ ብለዋል። መንግስት በቀጣይም ለሀገራዊ አንድነትና ህብረት በውጭ ከሚኖር ኢትዮጵያውያን ጋር በጋራ መስራቱ እንደሚቀጥልም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አረጋግጠዋል። በመተከል በጠቅላይ ሚኒስትር አብይ አህመድ የተቋቋመ የተቀናጀ ግብረ ኃይል በአሁኑ ሰዓት መግለጫ እየሰጠ እንደሆነ መረጃዎች ደርሰውናል። ከዚህ ጋር ተያይዞ ቀደም ሲልም እንደዚሁ በዞኑ ተከስቶ የነበረውን ግጭት ጋር በተገናኘ የተቋቋመ የተቀናጀ ግብረ ኃይል በሁለት ወራት ውስጥ ያከናወናቸውን አጠቃላይ ሁኔታዎች ገምግሞ ነበር። ከዛ ጋር ተያይዞ ተጨማሪ መረጃዎችን ልታደርሰን ባልደረባችን ራሄል ፍሬው በቀጥታ የስልክ መስመራችን ላይ ነው የምትገኘው። እንዴት ውለሻል ራሄል? እንግዲህ ቀደም ሲል ያደረሽን ዘገባዎች አሉ፣ ከዛም ጋር ተገናኝቶ ደግሞ ተጨማሪ የምታያቸውን ሀሳቦች አድርሰን መልካም አመሰግናለሁ ሮዛ። እንግዲህ በቤንሻንጉል ጉሙዝ ክልል መተከል ዞን 7 ወረዳዎች እና 183 ቀበሌዎች ይገኛሉ። እንዲሁም የግልገል በለስ ከተማን ጨምሮ በዋናነት በህብረ ብሔራዊነት የሚታወቅ አካባቢ ነው። በርካታ ኢትዮጵያውያን በሰላማዊ ሁኔታ የሚኖሩበት ስፍራ እንደነበር ይታወቃል። ባለፉት ዓመታት ግን ሀገራዊ ለውጡን ተከትሎ ጥቅማችን ተነክቷል የሚሉ አካላት ህብረ ብሔራዊነቱን መሰረት በማድረግ የልዩነት መነሻ በማድረግ በመቀስቀሳቸው በተከሰተ ግጭት በርካታ የህብረተሰብ ክፍሎች ህይወታቸውን ያጡበት፣ የጅምላ ጭፍጨፋዎች እና መፈናቀሎች የተከሰቱበት እንደነበር ይታወቃል። ይህንን ተከትሎ በክቡር ጠቅላይ ሚኒስትሩ የተቋቋመው የተቀናጀ ግብረ ኃይል ላለፉት ሁለት ወራት በላይ በርካታ ስራዎች ሲያከናውን መቆየቱ ነው በሁለት ወራት የተግባራት ሪፖርቱ የተገለጸው። ይህም ችግር ተከስቶባቸው በነበሩ 6 ወረዳዎች ፓዊ ወረዳን ብቻ ሳይጨምር ማለት ነው፣ በአጠቃላይ በዞኑ እንዲሁም የግልገል በለስ ከተማን ጨምሮ በ183 ቀበሌዎች በርካታ ስራዎች መሰራታቸው ተገልጿል። በዋናነት እንግዲህ በዚህ ችግር 125,000 በላይ ዜጎች ተፈናቅለው ነው የቆዩት። ይህም የጉምዝ ማህበረሰብን ወደ ጫካ የሄደውን ቁጥር ሳይጨምር ማለት ነው። ይህንን ከፍተኛ ችግር ለመቅረፍ በዋናነት ትኩረት የተደረገባቸው ነጥቦች ነበሩ። በተለይ የጸጥታ ስራው አካባቢው የሰላም እጦት የነበረው እና ስጋት የነገሰበት ቀጠና ስለነበረ የህግ የበላይነትን የማረጋገጥ ስራ በስፋት መሰራቱ ተገልጿል። በተለይ ታጣቂ ኃይሉ ህዝባዊ መሰረት እንደሌለው ማረጋገጥ የሚችሉ የጸጥታ ስራዎች የተሰሩበት መሆኑ ነው የተገለጸው። በዚህም 170 ቀበሌዎች ነጻ ወጥተዋል ከሸማቂ ቡድኑ ማለት ነው። 13 ቀበሌዎች ተጨማሪ ስራ የሚጠይቁ ተብለው ነው የተገለጹት። እንግዲህ በዋናነት ከዚህ ቀጥሎ የህዝብ ግንኙነት ስራ ነው በትኩረት የተሰራበት ተብሎ የተገለጸው። ይህም ማለት የታጣቂ ሸማቂ ቡድኑን ከህብረተሰቡ ለመነጠል ሰፊ ስራ ተሰርቷል። ይህም አብሮነትን መሰረት ለማጠናከር ደግሞ ውይይቶች የተካሄዱበት መሆኑን የተገለጸው። 160,000 በላይ ህዝብ የተወያየባቸው መድረኮች በ74 ቀበሌዎች ተከናውነዋል። በእነዚህ አካባቢዎች 81,000 የጉምዝ ማህበረሰብ ከጫካ ተመልሷል። ይህም ማለት የታጣቂ ቡድኑን መሰረት የናደ መሆኑ የተገለጸው። ይህም በመሆኑ 3,200 በላይ ታጣቂዎች በሰላም ለመኖር ለተቀናጀ ግብረ ኃይሉ እጃቸውን የሰጡበት ሁኔታ አለ። ይህ አካባቢውን ሰላም ያጠናከረ ተብሎ ነው የተገለጠው። ከዚህ ባሻገር ማህበራዊና ኢኮኖሚያዊ ተቋማትን መልሶ የማቋቋምና ስራ የማስጀመር ስራዎች በስፋት ተሰርተዋል። ይህም ማለት ትምህርት ቤቶች፣ የፈራረሱ ቀበሌዎች፣ ተጎድተው የነበሩ የወረዳ ተቋማት ጭምር የማደራጀት ስራ ተሰርቷል። ማደራጀት ሲባል እንግዲህ ከአመራር ጀምሮ ማለት ነው። ለዚህ ችግር መፈጠር በርካታ አመራሮች እንዲሁም የጸጥታ መዋቅር እጃቸው እንደነበረበት ሲነሳ ቆይቷል። በፍትህ የሚሄዱት እንዳለ ሆኖ በፖለቲካዊ እርምጃዎች ደግሞ በርካቶች በስራቸው ወይም ከነበራቸው ኃላፊነት ተነስቶ አመራሩን በማደራጀት ስራዎች መሰራታቸውን የተገለጠው። አመራሩ በሚደራጅበት ጊዜ በዋናነት ትኩረት የተሰጠው ደግሞ ህብረ ብሔራዊነትን የጠበቀ እንዲሆን ነው። በዚህ አካባቢ በርካታ ኢትዮጵያውያን የሚኖሩበት ቀደም ብዬ እንደገለጽኩት ያለምንም የቋንቋና የማንነት ልዩነት የሚኖሩበት ስፍራ እንደነበረ ነው እና ይህንን የሚያጠናክር አመራር እንዲኖር ህብረ ብሔራዊነቱን አሳታፊነትን የጠበቀ አመራር በማደራጀት ተቋማት እንዲጠናከሩ ሆኗል። በዚህም የ12ኛ ክፍል ሀገር አቀፍ ፈተና በሰላም ተከናውኗል። 98% ተከናውኗል ተብሏል። ጥቂት ተማሪዎች ያልተፈተኑ እንዳሉ ነው የተገለጸው። 6ኛውን ሀገራዊ ምርጫ ለማካሄድ ደግሞ ተግባራት እየተከናወኑ ነው። ይህ እንግዲህ ለተቋማት ግንባታ
ማሳያ ነው ተብሎ ተነስተዋል። ተፈናቃዮችን መመለስና ማቋቋም ደግሞ ዋነኛው አጀንዳ እንደመሆኑ መጠን በመጪዎቹ ሁለት ሳምንታት እስከ መጋቢት ድረስ ማለት ነው ተፈናቃዮችን በዘላቂነት ለማቋቋም የሚያስችሉ ተግባራት እየተጠናቀቁ መሆኑና መመለስ የሚጀምርበት ጊዜ መሆኑ ተነስተዋል። ቀደም ብዬ 81,000 ዜጎች ተመልሰዋል ያልኩትን የጉምዝ ተወላጆችን ጨምሮ አሁንም የተፈናቀሉ ዜጎች ተቀያቸው እንዲመለሱ የሚያስችሉ ስራዎች እየተሰሩ ነው። ይህ በሚሆንበት ጊዜ ቤቶች መገንባት አለባቸው። ቤቶች ፈርሰው የነበሩ ተቃጥለው የነበሩ እንደመኖሩ 174,000 ቤቶችን የገነቡ ቀበሌዎች አሉ። ይህ እንደተሞክሮ የተወሰደበት ነው። ሌሎችም እናጠናከው እንዲቀጥሉ የቤት ስራዎችን ተሰጥተዋል ማለት ነው። በሌላ በኩል የፍትሰላቱን ማረጋገጥ ደግሞ ይህ ችግር ለሌሎቹ ተሞክሮ ሆኖ በበጎ በኩል እንዲያልፍ የፍትሰራቱ ጠንካራ ስራ እየተሰራበት መሆኑ ተነስቷል። በዚህም በጅምላ ተጠርጥረው የነበሩ 1320 ሰዎች በዋስ ተፈተዋል። በሚፈለጉበት ጊዜ የሚጠሩ መሆኑ ተገልጿል። ይህም ማለት በፍትሰራቱ ውስጥ እጃቸው የነበረበት አካላት ተብሎ የተጠረጠሩ ብቻ በፍትሰራቱ ሂደቱ እየታየ እንደሆነ ነው የተገለጸው። በአጠቃላይ በሁለት ወራት ውስጥ የዞኑን ሰላም ለመመለስ በርካታ ስራዎች የተሰሩበት መሆኑ ነው የተገለጸው። ይህም ውጤቶች የተገኙበትና ተፈናቃዮችን ወደ ቀያቸው ለመመለስ የሚያስችሉ መሰረታዊ ስራዎች የተከናወኑበት መሆኑ ነው የተገለጸው። ሮዛ አመሰግናለሁ ራሂል ለመረጃዎቹ። በስድስተኛው ሀገራዊ ምርጫ የሚሳተፉ ተፎካካሪ የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክት መረጣና የእጩዎች ምዝገባ በተያዘለት ጊዜ ሰሌዳ መሰረት መከናወኑን የብሔራዊ ምርጫ ቦርድ አስታወቀ። በሀገር አቀፍና በክልል ደረጃ የሚወዳደሩ የፖለቲካ ፓርቲዎች ይፋ በተደረጉበት ዝርዝር የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አልተካተቱም። ተመስገን ሽፈራው ተጨማሪውን ይዟል። ግንቦት 28 ይካሄዳል ተብሎ ቀን የተቆረጠለትን ስድስተኛውን ሀገራዊ ምርጫ በጊዜ ሰሌዳው መሰረት ለመከወን የቅድመ ዝግጅት ስራዎች እየተከናወኑ ነው። በሁለት ምዕራፍ ከየካቲት 8 እስከ 26 ድረስ የተካሄደው የእጩዎች ምዝገባና የተፎካካሪ ፓርቲዎች የምርጫ ምልክት መረጣ በተመደበለት ጊዜ ገደብ ውስጥ መጠናቀቁን የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የእጩዎችን ምዝገባ አስመልክቶ በሰጡት ጋዜጣዊ መግለጫ አብራርተዋል። በሁለት ዙር ነው የእጩ ምዝገባ የተደረገው። እንደምታውቁት በአዲስ አበባ፣ በድሬዳዋ፣ በሐረር፣ በቤንሻንጉል እና ጋምቤላ ኦሮሚያ በከፊል የመጀመሪያው ዙር ላይ ተደርጓል። ከየካቲት 8 ጀምሮ እስከ 21 በተለያዩ ምክንያቶች 4 ቀን ጭማሪ የተደረገለት የእጩ ምዝገባ ሂደት ነው። ሁለተኛው ዙር ደግሞ የተቀሩትን ክልሎች የሚሸፍነው አማራ፣ ሶማሌ፣ አፋር፣ የደቡብ ብሔር ብሔረሰቦች እና ህዝቦች ክልል እና የሲዳማ ክልል የተካተቱበት የኦሮሚያ ደግሞ የአራቱ በወለጋ የሚገኙ ዞኖች የተካተቱበት ነው። የእጩዎች ምዝገባ ላይ ከቁሳቁስ ማጓጓዣ እጥረት አንስቶ የቁሳቁስ ማዘጋጃ ቦታዎች እጥረትና የሰላም ችግር ቀድሞ የነበረባቸው ቦታዎች ላይ መዘግየቶች እንደነበሩ፣ ከተሳታፊ ፓርቲዎችም ቅሬታዎች እንደቀረቡና ሁሉንም በመጡበት አግባብ ለመፍታት እንደሰሩ ሰብሳቢው አብራርቷል። የትራንስፖርት የሎጂስቲክስ በደንብ መቀናጀት ችግር ነበረ። የቢሮዎች ችግር ነበረ። ያው በክልሎች መዘጋጀት የነበረባቸው ቢሮዎች በወቅቱ አልተዘጋጁም። የተዘጋጁትም አንዳንድ ቦታ የተሟላ ስላልነበሩ ማለት ነው። ግጭት ነክ የሚባሉ ቦታዎች ወይም አሁን ሳይሆን ቀደም ሲልም ግጭት በማጋጠሙ ምክንያት የተለየ ጥበቃ ሁኔታ የሚጠይቁት የምርጫ ክልሎች ደግሞ የተለየ የጥበቃ ሁኔታ ጠይቀዋል። ያጋጠመን የጸጥታ ችግር የለም በሁሉም የምርጫ ክልሎች ማለት ነው። ግን እነዛ ቦታዎች የተወሰኑ የማጓጓዝ ላይ ተጨማሪ ጊዜ የመፍጀት ለአንዳንድ ጊዜ ደግሞ ተወዳዳሪዎች አስቸጋሪ ሁኔታ የመፍጠር ችግሮች ነበሩ። እነዚህም በሙሉ ያው እየተጋገዝን ሁሉም ፓርቲዎች ያመጧቸው እጩዎች እንዲመዘገቡ እገዛ ሰጥተን የእጩ ምዝገባው ተጠናቋል ማለት ነው። ለ22 ቀናት በቆየው የእጩዎች ምዝገባ 47 ፓርቲዎችና 8209 እጩዎች ተመዝግበዋል ያለው ምርጫ ቦርድ ከፓርቲዎቹ ውስጥ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ስማቸውን ከፓርቲዎቹ ዝርዝር ውስጥ አላካተተም። ፓርቲዎቹ በተሰጠው ጊዜ እጩዎችን እንዳላቀረቡና እጩዎችን እንዲያቀርቡና እንዲያስመዘግቡ በቦርዱ በኩል የተሞከረው ስራም እንዳልተሳካ የምርጫ ቦርዱ ሰብሳቢ ገልጿል። ፍርድ ያልተሰጠባቸው ወይም ጥፋተኛ ያልተባሉ
የፓርቲ አባላት እንዲመዘገቡ ጥያቄ ቀርቦ ነበር ግን ቦርዱ አልተቀበለውም ከመጀመሪያውም የእጮሽ ምዝገባ መመሪያም ሲወጣ አፈጻጸሙን በዛ መልኩ ለማስሄድ ታስቦ ስላልነበረ ማለት ነው ብዙ አስቸጋሪ ሁኔታዎች ከኦፕሬሽን አኳያ ይፈጥርበታል አንደኛ ምርጫው በሚጀመርበት ጊዜ እጮች ቢወዳደሩ እስረኞች ኦፍ ኮርስ ወጣን እንቀስቀስ ማለት ይመጣል ደሞ በዚህ በኩል ህግ ደሞ እስር ቤት የሚያስቀምጣቸው ሁኔታ ይኖራል እሺ እሱንም አለፈን ይባልና የምርጫው ቀን ደረሰ እነዚህ ሰዎች ሊያሸንፉ ይችላሉ አይደል እስረኞች ሆነው ድምጽ ሊያገኙ ይችላሉ ያም አልፎ ፓርላማ የማቋቋሚያ ቀን ወይም የክልል ምክር ቤት የማቋቋሚያ ቀን ሲመጡ የዛን ቀን ደግሞ መፈታታቸውን ቦርዱ እርግጠኛ መሆን አይችልም ወይም ደግሞ ስለተመረጡ ይፈቱ የሚባልበት የህግ አትሊስት በህግ የምናስቀምጠው አግባብ አይኖርም ማለት ነው አመራሮቻቸው በህግ ጥላ ስር የሚገኙ የፖለቲካ ፓርቲዎች መሪዎቻቸውን በእጩነት ለማስመዝገብ ጥያቄ አቅርበው የነበረ ቢሆንም ያለውን አጠቃላይ ሁኔታ በመገምገም ፍቃድ ሊሰጣቸው እንዳልቻለ ነው የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሶ የተናገሩት። ኦፊኮ 5 እና 6 የሚሆኑ ቅድመ ሁኔታዎች በሚል አስቀምጦ ይሄን እነዚህ ካልተሟሉ ምርጫው ውስጥ አልገባም በሚል ለእንግዲህ መግለጫስ በሚያወጣበት ጊዜ ለምርጫ ቦርድም ደርሷል። እንግዲህ ምርጫ ቦርድ እንደ ምርጫ አስተዳዳሪ በዛ አመልኩ የሚሰራም አይደለም አንዳንዶቹም እኛንም የሚመለከቱ አይደሉም አንዳንዶቹም ግን ለማገዝ ሞክረናል ከሁለቱም ፓርቲዎች ጋር በመክንያትነት የቀረቡትን ለምሳሌ የአባላት ስር በተመለከተ ያለ ፍርድ ቤት ትዕዛዝ የታሰሩ የሚባሉትን አባላት ለይተው እንዲያቀርቡ በነዛ ላይ ከህግ አስፈጻሚዎቹ ጋር ከሚመለከታቸው ጋር ውይይት እንዲያደርጉ እኛም ቀጥታ ደግሞ ሊስቱን ለሚመለከተው አካል በመላክ በተለይ የፍርድ ቤት ቀጠሮ ያላቸው የተባሉት እንዲፈቱም ጠይቀናል የተወሰኑ መፍትሄ ያገኙ ጉዳዮች አሉ እንግዲህ በፓርቲዎቹ በኩል ያ በቂ እስካሁን ባለው መረጃ 8209 እጩዎች ተመዝግበዋል ያለው ቦርዱ በመሰረተ ልማት ችግር ምክንያት ያልደረሱ መረጃዎች አባሪ ሊደረጉ ይችላሉ ብሏል። የፓርቲዎቹ ቁጥር ግን ከ47 ሊጨምር የሚችልበት መንገድ እንደሌለ ነው የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅስ ያረጋገጡት። በአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎ ማስተባበሪያ ኤጀንሲ 6ኛው ሀገራዊ ምርጫ ሰላማዊ ፍትሃዊ ግልጽና ዲሞክራሲያዊ እንዲሆን ህብረተሰቡን በማሳተፍ እንደሚሰራ አስታወቀ። ኤጀንሲው ህብረተሰቡን በማሳተፍ ረገድ የሰራቸውን ስራዎች በሪፖርት አቅርቧል። የህብረተሰብ ተሳትፎ ማስተባበሪያ ኤጀንሲ ዋና ዋና አጀንዳዎቹ ሰላምና ጸጥታ፣ የአገልግሎት አሰጣጥ ማሻሻልና የልማት ስራዎች ናቸው። ነዋሪዎችን በማሳተፍ የከተማ አስተዳደር የሚሰጠውን አገልግሎት በፍትሃዊነት መርህ መሰረት እንዲያገኙ ለማድረግ ሲሰራ እንደነበር ተገልጿል። የስራ ዕድል እንዲፈጠር የማመቻቸት ስራ ስለመስራቱም ተጠቅሷል። ኤጀንሲው የሚያከናውናቸው ስራዎች 35% ከመንግስትና ቀሪውን 65% ከህብረተሰብ መዋጮ የተሰራ ነው። በአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎ ማስተባበሪያ ኤጀንሲ ዋና ዳይሬክተር አቶ አስፋው ለገሰ ባለፉት 2 ወራት ውስጥ ብቻ ለአካባቢ ልማት ስራ ከህብረተሰቡ 52 ሚሊዮን ብር መሰብሰቡን ገልጸዋል። ለመከላከያ ሰራዊት 300 ሚሊዮን ብር ህዝቡን በማስተባበር ድጋፍ መደረጉንም ተናግረዋል። የብሎክ አደረጃጀቶችን የማደራጀት ስራን በተመለከተ ባቀረቡት ሪፖርትም በ11ዱም ክፍለ ከተሞች ከ8000 በላይ ብሎኮችን ማደራጀት ተችሏል ብሏል። ኮቪድ ወረርሽኝ ጋር ተያይዞ ከባለድርሻ አካላት ጋር በመቀናጀት ለተለያዩ የህብረተሰብ ክፍሎች የምግብና የንጽህና መጠበቂያ ድጋፍ እንዲያገኙ መደረጉንም አቶ አስፋው ለገሰ ባቀረቡት ሪፖርት ላይ ጠቅሰዋል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። በትግራይ ክልል የሚገኙ የፍትህ ተቋማት ለህብረተሰቡ ተደራሽ የሆኑ የፍትህ አገልግሎቶችን በተገቢው መንገድ እንዲያደርሱ ከክልሉ አቃቢያነ ህግ ባለሙያዎች ከፍተኛ ሚና እንደሚጠበቅ የፌዴራል ጠቅላይ አቃቢ ህግ አስታወቀ። ለትግራይ ክልል አቃቢ ህግ ባለሙያዎች በአቃቢ ህግ ክስ ዝግጅት በአመራርና ቅር ዝግጅት ላይ የፌዴራል ጠቅላይ አቃቢ ህግና የፌዴራል ፍትህ ህግ ጥናትና ምርምር ስልጠና ኢንስቲትዩት በጋራ በመሆን ስልጠና በመስጠት ላይ ናቸው። የፌዴራል ምክትል ጠቅላይ አቃቢ ህግ አቶ ፍቃዱ ጸጋ በስልጠናው ላይ እንደተናገሩት የትግራይ ክልል የፍትህ ተቋማት የመልካም አስተዳደር ችግሮችን እንዲሁም የህግ ጥሰትን ለመከላከል የክልሉ የአቃቢ ህግ ባለሙያዎች በክህሎት ለማሳደግ ስልጠና አስፈላጊ መሆኑን ገልጸዋል። የፍትህ ቢሮ ስራ ወይ ደግሞ የአቃቢ ህግነት ስራ ቀን ተቀን ከመልካም አስተዳደር ጋር የሚያገናኙ ስራዎችን የሚያከናውን ተቋም መሆኑ ይታወቃል።
ይህን ተቋም የሚመሩ አመራሮችና ባለሙያዎች ተገቢውን ክህሎት ታጥቆ ከሰሩ መልካም አስተዳደር በኩል የሚመጡ ችግሮችን በመቅረፉ ረገድ አብዛኛውን ሚና ሊወጡ እንደሚችሉ ይታወቃል እና በዚህ ስልጠና ላይ የተገኛቸው አመራሮች አመራርነት ምን እንደሆነ እንዴት ውሳኔ ሊሰጥ እንደሚችል በፈተናዎች ውስጥ በተለይ መምራት አዳጋችም ስለሚሆን በምን አይነት ሁኔታ ውሳኔዎችን መወሰን እንደሚቻል የተወሰነ እውቀት ታገኛላችሁ ተብሎ ይገመታል። ያ ብቻ ሳይሆን እቅድን በማዘጋጀት እቅድ የዕለት ተዕለት ተቋማቱን ስራ ብቻ ሳይሆን የመዝገብ ምርመራን የክስ ዝግጅትንም ጭምር በእቅድ መምራት ፋይዳ ስላለው በእነዚህ ሁሉ ላይ እውቀት እንዲኖራችሁ ነው የሚታሰበው። ክልሉ ውስብስብ ችግሮች ውስጥ አልፎ መልሶ በተለያየ መንገድ በመቋቋም ላይ ያለ እንደመሆኑ በእውቀት መታጠቁ ተገቢ ስለሚሆን ነው የስልጣን ያስፈልገው። የፌዴራል ፍትህና ሕግ ምርምር ስልጠና ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ውላ እንደተናገሩት በትግራይ ክልል ሰላምን በዘላቂነት ለማረጋገጥና የሕግና የፍትህ አገልግሎት ለህብረተሰቡ በሀቀኝነት ተደራሽ ለማድረግ ከክልሉ አቃቢ ሕግ ባለሙያዎች ሙያ ግዴታቸውን መወጣት እንዳለባቸው ተናግረዋል። የሕግና የፍትህ ተቋማት በተሻሻለው ሕግ መሰረት የሚጠበቅባቸውን ተግባራት እንዲያከናውኑ በየደረጃው ግልጽነት መፍጠር በጣም ወሳኝ ነው። ምክንያቱም በአንድ ሀገር ውስጥ እስካለን ድረስ የተወሰነ ክልል ወይም ደግሞ የተወሰነ አካባቢ በነባሩ ሕግ እየሰራ ሌላው ደግሞ በተሻሻለው በአዲሱ ሕግ የሚሰራ ከሆነ በጣም ጉራማይሌ ነው የሚሆነው። ስለዚህ በተቻለ መጠን ተመሳሳይ የሆነ እውቀት እንዲኖረን ነው የሚፈለገው እና የሕግና የፍትህ አካላት ባለሙያዎች ዋናው ተግባር ደግሞ መሆን ያለበት እውነትን ማፈላለግ እንደመሆኑ መጠን ለእውነትና ለፍትህ በታማኝነትና በአቀኝነት መስራት የሚጠበቅባቸዋል። እንደ ሪፖርተራችን አሊ ደደፈው ዘገባ ሰልጣኞቹ በትግራይ ክልል ተቋርጦ የነበረውን የፍትህ አገልግሎት ዳግም ለማስቀጠል ስልጠናው አስፈላጊ መሆኑን ገልጸዋል። ናይ ፍትህ ስርዓት ያ ስርሑ ተወሰነ አንተ አጋግል ከምናረ ፍለጥዩ በክልላችን በተፈጠረው የጸጥታ ሁኔታ ለተወሰነ ጊዜ የፍትህ ስርዓቱ መስተጓጎሉ የሚታወቅ ነው። አሁን የፍትህ ስርዓቱን ዳግም ለማስጀመርና ችግሮችን ለመፍታት ስልጠናው አስፈላጊ ሆኖ አግኝቻለሁ። የጉዞ አድዋ ተጓዦች የመንገድ ገጠመኞቻቸውንና የተለያዩ ኪነጥበባዊ ስራዎችን አቀረቡ። የጉዞ አድዋ ተጓዦች የማጠቃለያ መርሃ ግብር በጣይቱ ሆቴል አካሂደዋል። ቶማስ ኃይሉ ሰንድሮ ለ8ኛ ጊዜ ተካሄደው ጉዞ አድዋ ለተጓዦች በጣይቱ ሆቴል በተደረገ የመስጊያ ስነ ስርዓት ፕሮግራም ላይ የክብር እንግዶች በተገኙበት ተከውኗል። በፕሮግራሙ የተጓዦች የጉዞ ገጠመኞች ኪነጥበባዊ ዝግጅቶችና ፉከራና ሽለላ ጎልተው የደመቁበትም ነበር። ምን ይሁን ቶና ማኒን ሆቶና ያስረከቡን አገር ሳይወት እንዲሆና በጣም ደስ የሚል ነበር። ምንም እንኳን ያሰብንበት ባንደርስምና ወገኖቻችን ያሉበትን ሁኔታ እና ያለን ብለን ባይሳካልንም በጣም ደስተኞች ነበር። በአገራችን ተስፋ አንቆርጥም እና ደስ የሚል ጉዞ ነበር። የማጠቃለያ ፕሮግራም በጣም ልዩ ነው እና ዓለም ፀሐይ ወዳጆነት አማይ በየለ በተገኙበት ስለሆነ በጣም ደስ ብሎና ህዝቡም ያለው አቀባበል በጣም ነው ደስ የሚልና በጣም ደስ ብሎና ጉዞ በጣም ደስ ይል ነበር። እግዚአብሔር ይመስገን። ሞር ደግሞ ዛሬው የማጠቃለያ ፕሮግራም በጣም ደስ ይላል። በጣም አሪፍ ነው። ምንም ዳግም በጣም ከልምዱ ባሻገር ማላቀህ በልብ የነበረችን ኢትዮጵያ የበልጥ አወኩበት ጉዞ ነው ጉዞ አድዋ። በዚህ አጋጣሚ ሁሉም ኢትዮጵያዊ ጉዞን አድዋ እንዲጓዝ ምኞቴ ነው። ይበልጥ ኢትዮጵያን ለማወቅ ጉዞ አድዋ ሁነኛ አማራጭ ነው። ምክንያቱም ከጉዞ ባለፈ በመናርፈው ቦታዎች ላይ የንባብ ጊዜ፣ ታሪክ የማወቅ ጊዜ ስላለን ይበልጥ ኢትዮጵያን ያወኩት በጉዞ አድዋ ምክንያት ነው። በመዝጊያ ፕሮግራሙ ላይ የክብር እንግዳ የነበረው አርቲስት አማኝ በየነ ኢትዮጵያዊነትን ከፍ በሚያድርጉ ቃላቶች ንግግር አድርጓል። ተስፋ ትቁረጡ ተስፋ እንድትቆርጡ በየምክንያቱ ሰበብ ይፈልጋል። ዛሬ በማንነታቸው በየቦታው የሚገደሏል። አገር ሰላም ብለው ጭሮ በሚያድሩበት አፈር መሬት ላይ አንገታቸው የሚቆረጥ ዜጎች አሉ። ይሄን በግድ እንድንለምደው ነው የሚያስቡት። አንለምድም። በፍጹም መልመድ የለብንም። የሁሉም ዜጋ ሞት የኔ ሞት ነው ብለን ማሰብ አለብን። ያን ከሆን አያሳንሱን፣ አብረን እኩል ድምፅ ይኖረናል ማለት ነው። የሁላችንም ቋንቋ ያድዋ የማይጨው የልጅ ልጆች ከሆን ሰብስበን እምቢ
ማለት አለብን እንቢ አንፈቅድም። ሰንድሮ ለ8ኛ ጊዜ በተከየደው ጉዞ አድዋ 80 የሚሆኑ ከተለያዩ ብሔረሰቦች የተውጣጡ ኢትዮጵያውያን ዜጎች የተሳተፉበትና በየመዳረሻዎቻቸውም ኢትዮጵያዊ ማንነት ጎልቶ የታየበት ከመሆኑ አንጻር የአድዋ ድልም በዛው ልክ የገዘፈ ታሪካችን ስለመሆኑም ተገልጿል። ኢትዮጵያ በጣም ትልቅ ሀገር ነች። በጣም በታሪክ የተሞላች ሀገር ነች። አድዋን ስናሸንፍ የመጀመሪያዎቹ ነን። ሌላ እስቲ በዛ ዘመን ያሸነፈ ሀገር ይምጣ? ነጭን ያሸነፈ አንድ ሀገር ይጠራ? የለም የለም። የኛ አያቶች ብቻ ናቸው ነጭ በላይ ነው ሲባል እኛ ጋር ይሰራም ያሉት። ይሄ እውነተኛ ታሪካችን ነው። ለተጓዦች የሜዳሊያ ሽልማትም ተበርክቶላቸዋል። እንደ መቀመጠ እንደ መነሳት እንደ መቀመጠ። አሲዳማ አፈርን ለማከም የሚያግዘው የግብርና ኑሮ አቅርቦት ባለመኖሩ ምክንያት ባሲዴ ተጠቃው የእርሻ መሬታቸው ምርት መስጠት ማቆሙን በምዕራብ ሸዋ ዞን የጫሊኖ ወረዳ አርሶ አደሮች ገለጹ። የዞኑ እርሻና ተፈጥሮ ሀብት ጽሕፈት ቤት በበኩሉ የአርሶ አደሩ የግብርና ኑሮ አቅርቦት ችግር በክልልና በፌዴራል ደረጃ የሚፈታ በመሆኑ በቀላሉ መፍትሄ መስጠት እንዳልተቻለ አስታውቋል። መለስ አምዴ ይዞታል። በኢትዮጵያ ከጊዜ ወደ ጊዜ የአፈር አሲዳማነት የተባባሰ መምጣቱን ተከትሎ በሀገሪቱ ከሚታረሰው 16 ሚሊዮን ሄክታር ውስጥ 43 በመቶ የሚሆነው የእርሻ መሬት አሲዳማ በመሆኑ ምርት ወደ አለመስጠት እየተቃረበ ይገኛል። በሀገሪቱ በአፈር አሲዳማነት ከተጠቁ አካባቢዎች መካከል በምዕራብ ሸዋ ዞን የምትገኘዋ የጨልያ ወረዳ ከሚታረሰው የእርሻ መሬት 50 በመቶ የሚሆነው አሲዳማ መሆኑን ተከትሎ አርሶ አደሮች በማሳቸው ላይ ሰብል ለማምረት መቸገራቸውን ነው የተናገሩት። ለፍትኩን ይሮዱረቲ ይቻላል ይሮዱረቲ አቦቲከኛራ ይሮደገኙ ባይየ ጋሪዳ ይሩ። ይህ መሬት ድሮ የሚሰጠው ምርት በጣም ጥሩ ነበር። ይሁን እንጂ ከጊዜ ወደ ጊዜ የሚሰጠው ምርት በመቀነሱ ምክንያት አፈሩ ሲመረመር አሲዳማ መሆኑ ተረጋገጠ። አማከንኩ አከቆቲ ለፋ አኒቀቡ ለፋ ይታረግማሻላ እንደኔ የቀረኝ ግማሽ ሄክታር መሬት ብቻ ነው። ሌላው አሲዳማ በመሆኑ ምርት መስጠት አቁሟል። ይህ የምታዩት መሬት አሁን ቢታረስ አንድ ቁና እንኳን ምርት አይሰጥም። የአፈር አሲዳማነት ችግርን ለመቅረፍ እንደ አማራጭ የተቀመጠውን የግብርና ኖራ በመጠቀም አሲዳማ አፈሩን ለማከም ደግሞ የኖራ አቅርቦት ችግር በመኖሩ ምክንያት መፍትሄ ማግኘት እንዳልቻሉ ነው አርሶ አደሮቹ የሚገልጹት። አጠውቲ ሞቱማን ቆረቴ ለፎታ ከነየሮ ቆረቱቲ ለፍትኩን አሲዳማነት ኡፍከሳ ቀባቹ ሳቤከሜ መንግስት መሬታችን አሲዳማ መሆኑን በተደጋጋሚ ያረጋግጧል። ይሁን እንጂ አሲዱን ለማከም የሚያቀርብልን የግብርና ኖራ በጣም አነስተኛ ነው። በመናገኛት አነስተኛ ኖራ ነው ለሁለትና ለሶስት አመታት የምናመርተው። የኖከን ደሞ ኖራንሰና ከሱማ ነምተኮ ዮኩንታለ ተኮል መፍደተሞ ኩንታለ ተኮል ማንሱን ሞኮኖ የምናገኛት አንድ ወይንም ሁለት ኩንታል የግብርና ኖራ በጣም ትንሽ ቦታ ላይ ነው የምትዘራው። ያቺ ቦታ ደግሞ ግፋቢል ለሁለት አመት ነው ምርት መስጠት የምትችለው። በምዕራብ ሸዋ ዞን በ2007-8 የእርሻ ዘመን የአፈር አሲዳማነት የማከም ስራ በሁለት ወረዳዎች ላይ ተጀምሮ ምርታማነትን ማሳደግ ቢቻልም ያለውን የኖራ አቅርቦት ችግር ግን መቅረፍ እንዳልተቻለ ነው በዞኑ የእርሻና ተፈጥሮ ሀብት ጽሕፈት ቤት የአፈር ለምነት ማሻሻያ ባለሙያው አቶ ተክሌ እዶሳ የገለጹት። የኖራ አቅርቦት ላይ ከፍተኛ ችግር አለ። ይህንንም በኖራ አቅርቦት በኩል ከኦሮሚያ ግብርናና ተፈጥሮ ሀብት ቢሮ ነው እኛ ፍላጎትን አሰባስበን አስተላልፈን ከነሱ ነው የምንጠብቀው። 2013-14 በሚቀጥለው አሁን በጀመርነው የምርት ዘመን ኖራን እስካሁን ለኖራ አቅርቦት የሰበሰብነው ፍላጎት ወደ 206,000 ኩንታል የሚሆን ነው የተሰበሰበው። እቅዳችን ወደ 83,000 ነው። ይህንን አንድ ላይ ስናስተያይ ከእጥፍ በላይ ነው የቀረበው። የገበሬ ፍላጎት በጣም ጨምሯል። በምዕራብ ሸዋ ዞን ከሚታረሰው 600,000 ሄክታር መሬት ውስጥ 68 በመቶ የሚሆነው አሲዳማ መሆኑን ነው የጠቆሙት። ወደ ውጭ ዜናችን አለፍን። አፍሪካ ክትባት ማምረት የሚያስችል አህጉራዊ አቅም እንደሚያስፈልጋት የአፍሪካ የበሽታ መከላከያና መቆጣጠሪያ ሲዲሲ አስታወቀ።
አፍሪካ 1.3 ቢሊዮን የሚሆነውን ህዝቧን ለመከተብ እየሞከረች ነው ያሉት የአፍሪካው ሲዲሲ ዳይሬክተር ዶክተር ጆን ኬንካሶንግ አምስት የሀገሪቱ ሀገራት ክትባቱን የማምረት አቅም አላቸው ብለዋል። አምስቱ ሀገራትም ደቡብ አፍሪካ፣ ሴኔጋል፣ ቱኒዚያ፣ ሞሮኮ እና ግብጽ መሆናቸውን ዳይሬክተሩ ጠቁመዋል። በመጪው የአውሮፓውያኑ ሚያዝያ 12 የአፍሪካ ህብረት ከአጋር አካላት ጋር የአፍሪካን የኮቪድ ክትባት የማምረት አቅም ማሳደግ በሚቻልበት ሁኔታ ላይ ምክክር እንደሚደረግ ነው የተናገሩት። ከ54ቱ የአፍሪካ ሀገራት 22ቱ በዓለም አቀፍ የክትባት ጥምረት ኮቫክስ አማካኝነት የኮቪድ ክትባት ተረክበዋል። ዘገባው የአፍሪካ ኒውስ ነው።